ተጠናቋል። ተጠናክሮ በቀጠለው የእስራኤልና ፍልስጤማውያን ግጭት የሟቾች ቁጥር ጨምሮ ከሁለቱም ወገን በትንሹ 90 ሰዎች ተገደሉ። ካለፈው ሰኞ ጀምሮ እስራኤል በጋዛ ሰርጥ በከፈተችው የአየር ጥቃት 83 ሰዎች መገደላቸውን የፍልስጤም ጤና ሚኒስቴር አስታውቋል። የእስራኤል ጦር በጋዛ ሰርጥ የሮኬት ማምረቻና ማከማቻ መጋዘንን ጨምሮ 600 የተመረጡ ኢላማዎችን መምታቱን የእስራኤል ጦር ቃል አቀባይ ዮናታን ኮንክሬስ ተናግረዋል። ከእስራኤል ወታደራዊ ኢላማዎች መካከል በትምህርት ቤቶችና ህዝብ በብዛት በሚኖሩባቸው አካባቢዎች፣ በምድር ስር የሐማስ ተዋጊዎች በከፊል መሸሸጊያነት የሚያገለግሉ ዋሻዎች ይገኙበታልም ብለዋል። የፍልስጤም ሚሊሻዎች እስካሁን ከ1600 በላይ ሮኬቶችን በእስራኤል ላይ ማስወንጨፋቸውን ቃል አቀባዩ አክለዋል። ከነዚህ ውስጥ 400 ሮኬቶች የእስራኤል ድንበር ሳይደርሱ ተመክተዋል ነው ያሉት። እንደ ዮናታን ኪንክሬስ በሮኬት ጥቃቱ አንድ ወታደርን ጨምሮ 7 እስራኤላውያን ተገለዋል። በሁለቱ ወገኖች መካከል የሚደረገው ውጊያ ዛሬ የኢድ አልፈጥር በዓል በሚከበርበት ዕለትም ተጠናክሮ ቀጥሏል። የእስራኤል የደህንነት ካቢኔ በጋዛ ላይ የሚያደርገውን ወታደራዊ ዘመቻ ለማስፋት ከውሳኔ መድረሱን ካናል 12 የተባለው የቴሌቪዥን ማሰራጫ ጣቢያ ዘግቧል። እስራኤል እየወሰደች ባለው የአየር ጥቃት ከፍተኛ የሐማስ ወታደራዊ አዛዥ መገደሉም ተነግሯል። ዓለም አቀፉ ማህበረሰብ በእስራኤልና ፍልስጤማውያን መካከል የሚደረገው ውጊያ እንዲረግብ ጥሪ እያስተላለፈ ነው። ነገር ግን የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን ሐማስ በእስራኤል ላይ እያደረሰ ነው ያሉትን የሮኬት ጥቃት በማውገዝ እስራኤል የሰላማዊ ሰዎችን ደህንነት በጠበቀ መልኩ ራሷን የመከላከል መብት አላት ማለታቸውን የጀርመን ዜና ምንጭ ዲፒኤ ዘግቧል። በተያያዘ ዜና የኬንያ ፖሊስ በመዲናይቱ ናይሮቢ እስራኤል የፍልስጤም ግዛት በሆነችው ጋዛ እየወሰደች ያለውን የአየር ጥቃት የሚቃወሙ ከ200 በላይ ሰልፈኞችን በአስለቃሽ ጭስ በተነም። ከሰልፈኞቹ በርካቶችን በቁጥጥር ስር ማዋሉም ተነግሯል። ሰልፈኞቹ ተቃውሟቸውን ማሰማት የጀመሩት የኢድ ስነስርዓት ከተጠናቀቀ በኋላ እንደነበር ሮይተርስ የዜና ወኪል ዘግቧል። ለተቃውሞ የተሰባሰቡት ሰልፈኞቹ ኬንያ ከፍልስጤማውያን ጎን ናት፣ ኔልሰን ማንዴላ ፍልስጤም ነጻ ሳትሆን ነጻነታችን ሙሉ አይደለም የሚሉ ይገኙበታል። በተቃውሞ ሰልፉ ላይ ከታደሙት አንዷ የሆነችው ሪያን ሼክ ከፍልስጤም ወንድምና እህቶች ጋር ነኝ፣ ጠዋትና ማታ ስለ እነርሱ ሰላም እማልዳለሁ ብላለች። የሰብአዊ መብት ተከታታዩን ድርጅት ጨምሮ እስራኤል በፍልስጤማውያን ላይ የምታራምደውን በደቡብ አፍሪካ እንደነበረው አይነት የጥቂት ነጮች የበላይነት የነበረው አይነት አፓርታይድ መልክ አለው ያሉትን አገዛዝ ኮንነዋል። ይህ ዶች ቨለ ነው። በደቡብ አፍሪካ ከኮቪድ-19 ጋር በተገናኘ የሟቾች ቁጥር በይፋ ከሚታወቀው በላይ እጅጉን ያሻቀበ መሆኑን አንድ ሪፖርት አመለከተም። በአገሪቱ ከጎርጎርሳውያኑ ግንቦት 2020 ወዲህ ከመጠን በላይ 157,000 ሰዎች ሞት የተመዘገበ ሲሆን ከነዚህ ውስጥ ከ85% በላይ የሚሆኑት ከኮሮና ጋር የተያያዘ መሆኑን የደቡብ አፍሪካ የሕክምና ምርምር ምክር ቤት አስታውቋል። በዚህም በደቡብ አፍሪካ ከኮሮና ጋር በተያያዘ የሞቱ ሰዎች ቁጥር ከ133,000 በላይ መሆኑን ጥናቱ አመልክቷል። ይህም የሀገሪቱ የጤና ባለስልጣናት ወረርሽኙ ከተከሰተበት ጊዜ ጀምሮ ይፋ ካደረጉት የሞት መጠን ጋር ሲነጻጸር ከእጥፍ በላይ ልዩነት አሳይቷል። ደቡብ አፍሪካ ምንም እንኳን ከጎርጎርሳውያኑ መጋቢት 2020 ጀምሮ በዓለማችን ጥብቅ እንደሆኑ ከተነገረላቸው የእንቅስቃሴ እገዳዎች አንዱ ነው የተባለለትን እገዳ ብትጥልም ከግንቦት 2020 ጀምሮ በየሳምንቱ ከተዋሲው ጋር በተያያዘ የሚሞቱ ሰዎች ቁጥር እያሻቀበ መምጣቱን ዘገባው ጠቅሷል። ሀገሪቱ ያለፈውን አንድ ዓመት ከ100,000 ሰዎች 258 ሰዎች ከመጠን በላይ ሞት ተመዝግቦባታል። የደቡብ አፍሪካ የጤና ሚኒስቴር ግን በቀረበው የጥናት ውጤት ላይ የሰጠው አስተያየት እንደሌለ ዘገባው አክሏል። ህንድ ከፊታችን ባሉ የነሐሴና ታህሳስ ወራት መካከል 2 ቢሊዮን የኮቪድ-19 መከላከያ ክትባቶችን ዝግጁ እንደምታደርግ አስታወቀች። አንድ የሀገሪቱ መንግስት ከፍተኛ አማካሪ እንዳሉት ህንድ ክትባቶችን ዝግጁ የምታደርገው በተለያዩ የክትባት አምራች ኩባንያዎቹ አማካኝነት ነው። በዚህም የህንዱ ሴረም ኢንስቲትዩት የሚያመርተው የአስትራዜኒካ ክትባት 750 ሚሊዮን ብልቃጥ፣ ባህራት ባዮቴክ የሚያመርተው ኮቫክሲን 550 ሚሊዮን ብልቃጥ ክትባቶች በተጠቀሱ ጊዜያቶች ዝግጁ ከሚሆኑት ውስጥ ተጠቃሾች መሆናቸውን ሮይተርስ ዘግቧል። በሌላ ዜና ደግሞ የኮሮና ወረርሽኝ ዳግም አገርሽቶ ብርቱ ጉዳት እያደረሰባት ባለው ህንድ በርካታ ግዛቶቿ የኮቪድ-19 መከላከያ
መከላከያ ክትባት እጥረት እንደገጠማቸው አስታውቀዋል። ይህንኑ ተከትሎም በህንድ የህዝብ ብዛቷ ቀዳሚ የሆነችው ግዛት ከፋይዘር እና የሩሲያ ስፑንቲንክ ቪ ክትባት አምራቾች ጋር እስከ 1.36 ቢሊዮን ዶላር የክትባት አቅርቦት የውል ስምምነት ለመግባት መገደዳቸውን የአካባቢው ባለስልጣናት አስታውቀዋል። ከብራዚል የበለጠ የህዝብ ቁጥር እንዳላት በሚነገርላት ኡታር ፕራዴስ የወሰደችው ክትባት የመግዛት እርምጃ በተመሳሳይ ሁኔታ ለተጠቁት ሌሎች ግዛቶችም መንገድ የሚከፍት ነው ተብሎለታል። የህንድ ሆስፒታሎች በኮሮና የታመሙ ሰዎችን የመቀበል አቅማቸው በመሟጠጡና የጤና ስርዓቱም ለውድቀት መዳረጉም ተገልጿል። ከኮሮና ጋር በተገናኘ በህንድ ከ4000 በላይ ሰዎች ህይወታቸውን ማጣታቸው ለሁለተኛ ቀን ተመዝግቧል። በዓለም ዙሪያ ለአካባቢ አደጋ በጣም ተጋላጭ ከሆኑ 100 ከተሞች ውስጥ ሁሉም ከአንዱ በቀር እስያ ውስጥ ሲሆኑ 4/5 ደግሞ በህንድ ወይም በቻይና እንደሚገኙ ዛሬ ሐሙስ ታትሞ የወጣ አንድ ጽሑፍ አመለከተም። በዓለማችን ለአካባቢ አደጋ እጅጉን ተጋላጭ ከሆኑ 100 ከተሞች ውስጥ ከአንዱ በስተቀር ሁሉም እስያ ውስጥ የሚገኙ መሆኑን በከተሞች አደጋ ተጋላጭነት ላይ የሚያተኩርና ዛሬ ታትሞ የወጣ ጥናት ጠቁሟል። ጥናቱ እንዳለው እስያ ውስጥ ለአደጋ እጅጉን የተጋለጡ ናቸው ከተባሉ 99 ከተሞች ውስጥ 4/5 በቻይናና ህንድ እንደሚገኙ አስነብቧል። በመላው ዓለም በአጠቃላይ ከ1.5 ቢሊዮን በላይ የህዝብ ብዛት ያላቸው ከ400 በላይ ትልልቅ ከተሞች በሚገጥማቸው አካባቢያዊ ብክለቶች፣ የውሃ አቅርቦት መቀነስ፣ ገዳይ የሆኑ የሙቀት ክስተት፣ የተፈጥሮ አደጋዎችና የአየር ንብረት ለውጥ ምክንያት የአደጋ ተጋላጭነታቸው መጠን ከፍተኛ መሆኑን የጥናቱ ግኝት እንደሚያመለክት የፈረንሳይ ዜና ምንጭ ዘግቧል። በአየር ብክለት ጎርፍና የሙቀት ወጀብ የምትሰቃየውና በመስጠም ላይ የምትገኘው ግዙፏ የጃካርታ ከተማ ከከተሞቹ በቀዳሚነት ተቀምጣለች። ዘገባው የህንዷን የዴልሂ ከተማን ሁለተኛ ደረጃ ላይ ሲያስቀምጥ፣ በአጠቃላይ ህንድን በዓለማችን እጅጉን ለአደጋ ተጋላጭ ከሆኑ 20 ከተሞች 13ቱን በመያዝ አስደንጋጭ የተባለ የከተሞች ዕጣ ፈንታ ተጋርጦባታል ብሏል። ይህ ዶች ቨለ ነው። አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁም። በመላው ዓለም የሚገኙ የእስልምና እምነት ተከታዮች 1442ኛውን የኢድ አልፈጥር በዓል አከበሩ። በደቡብ አፍሪካ ከኮቪድ-19 ጋር በተገናኘ የሟቾች ቁጥር በይፋ ከሚታወቀው በላይ እጅጉን ያሻቀበ መሆኑን አንድ ሪፖርት አመለከተም። ተጠናክሮ በቀጠለው የእስራኤልና ፍልስጤማውያን ግጭት የሟቾች ቁጥር ጨምሮ ከሁለቱም ወገን በትንሹ 90 ሰዎች ተገደሉ። በዓለም ዙሪያ ለአካባቢ አደጋ በጣም ተጋላጭ ከሆኑ 100 ከተሞች ውስጥ ከአንዱ በስተቀር 99 በእስያ ውስጥ የሚገኙ ሲሆን ከአምስቱ አራቱ ደግሞ በህንድ ወይም በቻይና እንደሚገኙ ዛሬ ሐሙስ ታትሞ የወጣ አንድ ጥናት አመለከተ። ዜናው በዚሁ አበቃ። ታምራት ዲንሳንን ለምሽቱ የዓለም ዜና ቀንብር አመሰግናለሁ። በመከታተል ላይ ያላችሁት ዶች ቨለ ነው። የዜና መጽሔት በዓለም ዙሪያ ዛሬ 1442ኛው የኢድ አልፈጥር በዓል በድምቀት ተከብሯል። በመግቢያ ላይ እንደገለጽኩት ዛሬ ልዩ የኢድ ዝግጅት ነው የያዝነው። በቅድሚያ ወደ አዲስ አበባ እናልፋለን። የአዲስ አበባ ኢድ በዓል እንዴት ተከበረ? ሰለሞን ሙጬ ዘገባ ልኮልናል። 1442ኛው የኢድ አልፈጥር የረመዳን የጾም ፍች በዓል ዛሬ ከነጋቱ ጀምሮ በአዲስ አበባ ስቴዲየም ከፍተኛ ቁጥር ያለው ምዕመን ተሰባስቦ በአንድነት አክብሮታል። ይኸው እንግዲህ በዓሉ እንደምታየው ነው። ሙስሊሙ ማህበረሰብ በነቂስ ወጥቶ አንድነቱን ያጠናክርበት በጣም የሚወደው ዓመታዊ በዓሉ ነውና በአንድነት ፍቅሩን አጠናክሮ ማንነቱን እየገለጸ ያለበት በዓል ነው። በዓሉ በጣም ደስ ይላል። አምና በዚህ መልክ አላከበርንም፣ ዘንድሮ በዚህ መልክ ማክበራችን በጣም ጨፍ ደስ የሚል ነው። ከዚህ ከወጣም በኋላ ያው ዘመድ በመጠየቅ የተቸገሩትን በመርዳት አብሮ በመብላት በመጠጣት በመጫወት በደስታ ነው ማሳለፍ ያለብን። በዚሁ እንደ ከዚህ ቀደም ሁሉ በደመቀ ሃይማኖታዊ ስነ ስርዓት የተከበረው የኢድ አልፈጥር በዓል ላይ በነጭ ጨርቅና ወረቀት ላይ ግድቡ የኔ ነው የሚል መልእክት ተስተጋብቷል። ይህንን ሀሳብ ካመነጩት መካከል ጋዜጠኛ ዘካሪያ መሐመድ አንደኛው ነው። ገዢው መንግስት ቢጠራ ወይም ደግሞ የሆነ የፖለቲካ ፓርቲ ቢጠራ
የፖለቲካ ትርፍ ለማግኘት ነው የሚባለው። ከዛ ነጻ ሆኖ ሁኔታ ህዝቡ ሁሉ በአንድነት የሚጋራው ጉዳይ እንደሆነ ለማሳየት መላው ኢትዮጵያ ህዝብ ከህዳሴ ግድቡ ሁለተኛ ዙር ሙሌት ጀርባ በጋራ ድምፅ ሊያሰማ ይገባል የሚል በቅርብ የምንተዋወቅ ሰዎች መካከል ከተደረገ ውይይት ውስጥ የወጣ ነገር ነው። ይሄ ድጋፍ እግረ መንገዱን እንጠቀምበት ይህንን አጋጣሚ ብለን አልሐምዱሊላህ በጥሩ ሁኔታ የተካሄደ ነው። ህዝቡ ተቀብሎታል፣ በጣም በደስታ ተቀብሎታል። የሚፈልገው አጋጣሚ ነበረ። ድምፁን ለማሰማት ሰው ይኸው ነቅሎ ወጥቷል። ማሻላ የኢትዮጵያ ህዝብ ለሱዳንና ለግብፅ መንግስታትና ህዝቦች የሚያስተላልፈው የዚህ ግድብ መገንባት ለሁለታችንም፣ ለአፍሪካም፣ ለአህጉሩ፣ ለቀጠናውም ጭምር አስተሳሳሪ ጠቃሚ ነው እንጂ ጉዳት የለውም የሚል መልእክት ለማስተላለፍ ነገር ነው። የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት ፕሬዚዳንት ሼህ ሱልጣን ረመዳን የመተሳሰብ የመረዳዳትና የአንድነት ወር ነው ብለዋል መልእክት ሲያስተላልፉ። ረመዳን በመጣ ቁጥር እዝነት ከፍ ይላል፣